ሻሎም ቅዱሳን ሰላም ለእናንተ ይሁን ውድ የቲቲቪ ተመልካቾች ነብይ ሮቤል ኃይሉ ባላለው ከተገለጠው ታላቅ አቀብ ቤተክርስቲያን እግዚአብሔር ሰላም ከሁላችሁ ጋር ይሁን ወንድማችሁ ዮሴፍ አያሌው ነኝ ዘማሪ ዘርፌ ባላለው ፓስተር ሚካኤል ተሰማ ነኝ ከቤሪያ ሊደርሺፕ ኢንስቲትዩት ሪቨረንድ አማኑኤል ባላለውኝ ሰላም ቅዱሳን ፓስተር ዮናስ ነኝ ቲቲቪን እንድትመለከቱ እንድትከታተሉ በፓስተር ካሳሁን ለማ ፋውንደር የሆነ ነው እኛም አብረን ፓርትነር ነን ዛሬ በዚህ ወፍታችሁ የቀረብኩት ቲቲቪ ለፓስተር ካሳሁን ቻናል እንድትካፈሉ መንፈሳዊ ምግቦች እንድትመገቡ ጠቃሚ ነገሮች እንድትካፈሉ ለማለት ነው የመጣሁት በቻናል ውስጥ ዴሊቨራንስ ትምርት መንፈሳዊ ምግቦችን ታገኛላችሁ ይሄንን ቻናል ሼር በማድረግ ቅዱሳን ቢካፈሉ በበጎ ሁሉና ሁላችሁም ትብብራችሁ እንድታደርጉ በጌታ ፍቅር ጠይቃለሁ ቲቲቪ ቲቪን ይመልከቱ በዚህ ቲቪ ፕሮግራም ደግሞ እንደሚባረኩ አምናለሁኝ ይሄ ቴሌቪዥን በፓስተር ካሳሁን ለማ እየተዘጋጀ የሚቀርብ ነው ይሄንን ቴሌቪዥን ብትከታተሉ በህይወታችሁ መታነጽ ይሆናል እለታዊ ሆኖ እግዚአብሔር ምሪት ተቀበላላችሁና ቲቲቪን በመመልከቶ በጣም በብዙ መንፈሳዊ እድገቶች የሚያድግ የእግዚአብሔርን ቃል ምንማርበት በብዙ ተአምራት የታጀበ ድንቅ ቴሌቪዥን ነው በተለይ ደግሞ ለረጅም ጊዜ በአገልግሎቱ የምንወደው በጣም በዝማሪዎቹ የተባረክንበት የኢትዮጵያ በረከት የሆነው ፓስተር ካሳሁን ለማ አገልግሎት ነው ቲቲቪ ቲቲቪን ይመልከቱ የቲቲቪ ፓርትነር ነው ነው እግዚአብሔር ይባርክዎት ቲቲቪ ምርጫችሁ ይሁን ፓስተር ዮናስ ነኝ ብለስድ እርሱን በመመልከት ደግሞም ሰፖርት በማድረግ ይሄን ቲቪ እንዲያግዙ በጌታ ፍቅር ጠይቆታለሁ ቲቲቪ ይመልከቱ ቲቲቪን ተመልከቱ ቲቲቪ የኔ ምርጫ ነው ቲቲቪ የእናንተ ምርጫ ይሁን ተባረኩ ጌታ ኢየሱስ ይባርካችሁ